አርዕስተ ዜና። በአድዋ ድል ከፍተኛ አስተዋጽኦ ያደረገውን የትግራይ ህዝብ ወደ ጎን በመግፋት ያልዋሉትን ደግሞ ማሞካሸት በጀግኖች ትከሻ ላይ መንጠልጠል ነው ተባለ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በትግራይ ህዝብ ላይ የተፈጸመውና በመፈጸም ላይ ያለውን ጄኖሳይድ የሚያጣራም ኮሚሽን አባላትን ሾመ። ራስተን ተመልካቾቻችን የዕለቱ አበይት ርዕሰ ጉዳዮችን በማስቀደም የሰዓቱ ዜና ይዘን ቀርበናል። ከዜናዎቹ ጋር መቤት ኃይለ ማርያም ነኝ። በያላችሁበት በተለያዩ የትግራይ ቴሌቪዥን ስርጭት አማራጮች አብራችሁ እንድትቆዩ እንጋብዛለን። ቀዳሚ ወደ አደረግነው ዜና ስናልፍ የተባበሩት መንግስታት የሚመለከት ይሆናል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በትግራይ ህዝብ ላይ የተፈጸመውና በመፈጸም ላይ ያለውን ጄኖሳይድ የሚያጣራ ኮሚሽን አባላትን ሾመ። ያጣሪ ኮሚሽኑ ሊቀመንበር ሆነው የተሸሙት የቀድሞው የዓለም አቀፍ የወንጀል ፍርድ ቤት ICC አቃቤ ሕግ የነበሩት ጋምቢያዊቷ ፋቱ በንሱዳ እንዲሁም ኬንያዊቷ ከርቤቲ ሙሪንጊ እንዲሁም አሜሪካዊ ስቲቨን ተርነር ራትነርን የኮሚሽኑ አባላት ሆነው ተሽመዋል። ተካ ጉግሳ አዘጋጅቶታል። ፍሮይኒ መንገሻ ታቀርበዋለች። የፋሽስቱ ቡድንና ግብራበሮቹ በትግራይ ህዝብ ላይ የፈጸሙት ጄኖሳይድና የመብት ጥሰቶች በገለልተኛ አካል እንዲጣራ በትግራይ ህዝብና መንግስት ተደጋጋሚ ጥያቄዎች ሲቀርብ መጥቷል። ይህን ተከትሎም የተባበሩት መንግስታት የሰብአዊ መብቶች ምክር ቤትም ለቋቋመው ኮሚሽን አጣሪ አባላትን ይፋ አድርጓል። ምክር ቤቱ ትናንት ባወጣው መግለጫ በትግራይ ህዝብ ላይ የተፈጸመውን ጄኖሳይድና የመብት ጥሰቶች ተከትሎ በዓለም አቀፍ ደረጃ ገለልተኛ በሆነው አካል እንዲጣራ የአጣሪ ኮሚሽን ሊቀመንበርና አባላትን ዝርዝር ይፋ አድርጓል። የቀድሞ የዓለም አቀፍ የወንጀል ፍርድ ቤት ICC አቃቤ ሕግ የነበሩት ጋምቢያዊቷ ፋታ ቤንሱዳ የኮሚሽኑ ሊቀመንበር ሲሆኑ ኬንያዊቷ የሰብአዊ መብት ተሟጋች ካርቤቲ ሙሪንጊ እንዲሁም በሚቺጋን ዩኒቨርሲቲ የሕግ ትምህርት ፕሮፌሰር አሜሪካዊው ስቲቨን ራትነርን የኮሚሽኑ አባላት ሆነው ተሽመዋል። እንደ ቢቢሲ ዘገባ ባለሙያዎቹ የተመረጡት ካላቸው የትምህርትና የሙያ ልምድ ነው። ፋታ ቤንሱዳ የዓለም አቀፍ የወንጀል ፍርድ ቤት ከ2012 እስከ 2021 ዓ.ም አቃቤ ሕግ ባለሙያነት ያገለግሉ ሲሆን በሩዋንዳ ጉዳይ የዓለም አቀፍ የወንጀል ገላጋይ ከፍተኛ የሕግ አማካሪና ጠበቃ በመሆን ያገለገሉ ናቸው። ካርቤቲ ሙሪንጊ በሴቶች የሰብአዊ መብቶች፣ በስርዓተ ጾታ፣ በሕገ መንግስትና በአስተዳደር ጉዳዮች በርካታ ስራዎች መስራታቸው ለማወቅ ተችሏል። አሜሪካዊ ፕሮፌሰር ስቲቨን ራትነር በሚቺጋን ዩኒቨርሲቲ ከሚያስተምሩት የዓለም አቀፍ ሕጎች በተጨማሪ የሰብአዊ መብት ረገጣና ተጠያቂነት በሚሉት ዙሪያ የተለያዩ ምርምሮች ያካሄዱ ናቸው። የኮሚሽኑ አባላት የተፈጸሙ የሰብአዊ መብት ጥሰቶች የማጣራት መረጃዎችን የመሰብሰብና የመጠበቅ እንዲሁም በጉዳዩ ላይ ተጠያቂ የሚሆኑ አካላት ኃላፊነት እንዲወስዱ የሚያስችሉ ስራዎች የመስራት ኃላፊነት ያለባቸው መሆኑን በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ፕሬዝዳንት አምባሳደር ሪኮ ቪሊጋስ አስረድተዋል። የኮሚሽኑ አባላት ያከናወናቸው ስራዎች አስመልክቶ በመጪው ሰኔና ሐምሌ በሚካሄደው 50ኛው የሰብአዊ መብቶች ምክር ቤት የቃል ገለጻ የሚያደርጉ ሲሆን በ2015 ዓመተ ምህረት መስከረምና ጥቅምት በሚካሄደው 51ኛው የሰብአዊ መብቶች ምክር ቤት የጽሁፍ ሪፖርት የሚያቀርቡ መሆናቸው ፕሬዝዳንቱ ገልጸዋል። በተባበሩት መንግስታት ድርጅት ዓለም አቀፍ መርማሪ እንዲቋቋም የተላለፈውን ውሳኔ የፋሽስቱ ቡድን የተቃወመው ሲሆን በአንጻሩ የትግራይ ህዝብና መንግስት ድርጊቱን በዓለም አቀፍ ገለልተኛ አካል እንዲጣራ በተደጋጋሚ ሲያቀርቡት የነበረውን ጥያቄ የሚመልስ መሆኑን በመግለጽ አስፈላጊው ትብብር ለማድረግ ዝግጁነቱን መግለጹ ይታወቃል። በአድዋ ድል ከፍተኛ አስተዋጽኦ ያደረገውን የትግራይ ህዝብ ወደ ጎን በመግፋት ያልዋሉትን ደግሞ ማሞካሸት በጀግኖች ትከሻ ላይ መንጠልጠል ነው ሲሉ አንድ የታሪክ ምሁር ገለጹ። የታሪክ ምሁሩ እንደሚገልጹት የአድዋ ውጊያ በሚካሄድበት ቀን አጼ ምኒልክ ከአውደ ውጊያ ወደ ደቡብ አቅጣጫ በ40 ኪሎ ሜትር ርቀት ውስጥ እንደነበሩ የታሪክ መዛግብት ያስረዳሉ። ፍሮይን መንገሻ አነጋግራቸዋለች።
ከመቶ 26 ዓመት በፊት በሶሎዳ ተራራዎች የኢትዮጵያ ህዝቦች በተለየም የትግራይ ህዝብ አንድነት በመፍጠር ባህር ተሻግሮ የመጣው የጣሊያን ወራሪ ኃይልን በአንድ ጸሃይ ደምስሶ ነጻነቱን ያረጋገጠበት በዓል ነው የካቲት 23። ታሪክ ባለቤትነቱ የህዝብ ነው፣ ታሪክ ሰሪው ደግሞ ህዝብ ነው። በአድዋ ድል ታሪክ ደምቆ የሚታየው ደግሞ የትግራይ ህዝብ ነው። የታሪክ ትርጉም ያልገባቸው ወይም ደግሞ ሆን ብለው የሚያዛቡት ደግሞ ከግለሰብ ጋር ያያይዙታል። ግን ታሪክን አዛብቶ በመጻፍ ከባለቤቱ ለመስረቅ የሚፈልጉ ኃይሎች ብቻ ናቸው ሲሉ የታሪክ ምሁሩ ዘርኡ ወልደ ጊዮርጊስ ይናገራሉ። በየአካባቢው ጠላት መግቢያ መውጫ ያሳጡት የትግራይ ህዝቦች ናቸው። ይህንን ታሪክ ሰርቀው የተወሰኑ ሊቃን፣ የአማራን የተስፋፊ ኃይል ሊቃን፣ ስፔሻሊ የአማራ ተስፋፊ የገዢው መድብ ተጠቃሚዎች ይህ ታሪክ ለመስረቅ ይፈልጋሉ። በአድዋ ድል ታሪክ ውስጥ በታሪኩ ከፍተኛ አስተዋጽኦ ያደረጉትን ሰዎች ወደ ጎን በመተው በጀግኖች ትከሻ ላይ ተንጠጥሮ ጀግና መምሰል ስለሚፈልጉ ነው ሲሉም መምህር ዘርኡ ወልደ ጊዮርጊስ ይገልጻሉ። ታሪኩን እናገር ከተባለ በጦሩ ሜዳ ላይ 40 ኪሎ ሜትር አዌይ ፍሮም ዘ ባትል ፊልድ ሩቆ ነው የዋለው የሚል ማስረጃ አለ። ንጉሱ ከጦርነቱ ሜዳ 40 ኪሎ ሜትር ወደ ደቡብ ሩቆ ውለዋል። የትግራይ ባሻይ አውዓሎም ራስ ሙልጌታ ራስ አሉላ ቅድሚያ ቦታው እኮ ይታወቃል። ታሪክ እኮ አለ። ማን ቀድሞም ጥይት እንደተኮሰ እኮ ያውቃል። የእነዚህ ታዋቂ አርበኞች አይፈልጉትም። ለአንድ ወገን ለአንድ ገዢ ብቻ ነው የሚያደርጉት። ለፓን አፍሪካኒዝም መሰረት የጣለው የአድዋ ህዝብ በረሃብ በሚገረፍበት በአሁኑ ወቅት በአዲስ አበባ ፓን አፍሪካኒዝም ብለው ማክበራቸው በታሪክ በዓለም ታይቶ የማይታወቅ አከባበር ነው ሲሉም የታሪክ ምሁሩ አክለው ይገልጻሉ። በቴሌቪዥን መስኮት ሆነው ስለ ፓን አፍሪካኒዝም ይሰብካሉ። የታሪኩ ባለቤት እያለ እነሱ መንፈሳዊ እምነት ብቻ ነው መንፈሳዊ አከባበር ነው የሚሉት የት የተሰራ ታሪክ ነው? በዓለም ታሪክ ውስጥ እንደዛ ያለም ታሪክ የሚከበረው ታሪክ በሰራው ህዝብ የታሪኩ ባለቤት በሆነው ህዝብ ነው እንጂ በመንፈስ የሚሰራ በመንፈስ የሚከበር በዓል የለም። ለኢትዮጵያ አንድነት ስለ አፍሪካዊነት አልሞተም የትግራይ ህዝብ። እነሱ በሚዲያቸው ፓን አፍሪካኒዝም የሚለው ፓን አፍሪካኒዝም እንዲጠናከር ላደረገው ህዝብ ግን እየጨፈጨፉት ነው። ከአድዋ ድል በኋላ የትግራይ ኃይል እንዲደቅ የትግራይ መሳፍንቶች ኃይል እንዳያገኙና አንድነት እንዳይኖራቸው አድርገው ነበር ያሉት ምሁሩ፣ አሁንም ፋሽስቱ ቡድን የአያቶቹን ታሪክ እየደገመ ነው ሲሉም የታሪክ ምሁሩ መምህር ዘርኡ ወልደ ጊዮርጊስ ይናገራሉ። የዘንድሮው የአድዋ ድል በዓል ኢትዮጵያውያን በቅኝ ግዛት ያልተገዙና ለሉዓላዊነታቸው የማይደራደሩ የሚለው የቆየ ትርክት በመቀየር የሀገራቸው ጥቅምና ሉዓላዊነት ለውጭ ሀገራት አሳልፈው በሰጡበትና ሉዓላዊነት ማስደፈርን እንደ ብሔራዊ ኩራት በሚታይበት ወቅት የሚከበር በዓል መሆኑ የአድዋ ታሪክን በጥቁር መዝገብ ላይ ያሰፈረ ሆኗል። ይህ ብቻ ሳይሆን እነዚህ የሉዓላዊነት ነጋሪዎች በሉዓላዊነት ስም የባዕድ ወራሪ ኃይል ጋብዘው በገዛ ራሳቸው አካል የትግራይ ሕዝብ ላይ ጄኖሳይድ በመፈጸም የኢትዮጵያውያን የቀደመ ክብርና የአድዋ ድል ለማቆሸሽ ቢተባበሩም በሚያቀራሩበት የአድዋ ድል በዓል ላይ የጋራ አመለካከት ብቻ ሳይሆን አብሮ ማክበር የማይችሉም ናቸው። ከሰሞኑ በአድዋ ድል አከባበር ዙሪያ በፋሽስቱ ቡድንና ተስፋፊው ኃይሎች መካከል እየታየ ያለው የድግስ ቦታ መረጣ ላይ የታየው ፍጥጫ እውነት እነዚህ ኃይሎች ስለ ሀገር አንድነት፣ ስለ ሉዓላዊነት ሳይሆን ስልጣናቸውን ለማደላደል ያለመና የታሪክ ዝርፊያ ላይ ያተኮረ መሆኑ ነው? የአድዋ ድል ታሪካዊ ስፍራን እያወደሙና የታሪኩ ባለቤት የሆነውን ህዝብ እየጨፈጨፉ ያሉ እነዚህ ኃይሎች የባዕድ ወራሪ ኃይሎችን ታቅፈው የአድዋ የነጻነት በዓልን በአወዛጋቢ መልኩ ማክበራቸው አነጋጋሪ አድርጎታል። መዓዛ መኮንን በዚህ ጉዳይ ላይ ትንታኔ አዘጋጅታለች። አብረን እንከታተል። 1888 ዓ.ም ኢትዮጵያውያን በተለይም ተጋሩ በአድዋ ተራሮች ወራሪ ጣሊያንን በመግጠም
ተዋግተው ታላቅ ጀግንነትን የታጀበ ገድል በመፈጸም ድል በመቀዳጀት ላለፉት 126 ዓመታት ታላቅ ጀግንነትን በተፈጸመባት ታሪካዊቷ የአድዋ ከተማና ተራሮቿ ላይ ጥልቅና ትልቅ ትርጉም ተሰጥቷት መላ ኢትዮጵያውያን በአንድነት የኔ ጀግንነት ነው ብለው በኩራት እያከበራት መጥቷል። የአድዋ ድል በዓል ይህ ታሪካዊ በዓል ለመላ ጥቁር ህዝቦች የነጻነትና ያልንበረከክም ባይነት ተምሳሌት የሆነው የአድዋ ድል በዓል ለ126ኛ ጊዜም እየተከበረ ይገኛል። የዘንድሮው የአድዋ ድል በዓል በኢትዮጵያውያን ቅኝ ግዛት ያልተገዙና በሉዓላዊነታቸው የማይደራደሩ ናቸው የሚለውን የቆየን ትርክት በመቀየር የሀገራቸውን ጥቅምና ሉዓላዊነት ለውጭ ሀገራት አሳልፈው በሰጡበትና ሉዓላዊነት ማስደፈር እንደ ብሔራዊ ኩራት በሚታይበት አፍሪካውያንና ሌሎች ጥቁር ህዝቦች ኢትዮጵያውያን ከውጭ ጠላት ጋር ተጣምረው ዋናውን የኢትዮጵያዊነትን መሰረትና የአድዋ ድል ባለቤት በሆነው ትግራይ ህዝብ ላይ በፈጸሙት ጭፍጨፋና ጄኖሳይድ ባፈሩበት ወቅት ደብዝዞ እየተከበረ ይገኛል። ይህ ብቻም ሳይሆን እነዚህ የሉዓላዊነት ነጋዴዎች በሉዓላዊነት ስም የአምባገነኑ ኢሳያስ ወራሪ ኃይልን ጋብዘው በገዛ የራሳቸው አካል የትግራይ ህዝብ ላይ ጄኖሳይድ በመፈጸም የኢትዮጵያ የቀደመ ክብርና የአድዋ ድል የነጻነት መንፈስን በማቆሸሽና በማርከስ ቢተባበሩ የአድዋ ድል በዓልን በጋራ አመለካከት ብቻ ሳይሆን አብሮ ማክበር የማይችሉም ናቸው። ሱዳን ሲወረን ዝም ያለ፣ የኤርትራ ሰራዊት ገብቶ ሲጨፈጭፈን ዝም ያለ ሰው፣ ጣሊያንን የመለስንበትን አጋጣሚ፣ ቅኝ ገዥነትን የተዋጋንበትን አጋጣሚ ኩርሱ በምን አይነት ሞራል ነው ሊያከብር ይችላል? መጸጸት እኮ ነው ያለብን፣ መቆጨት ነው ያለብን። እንደውም በዚህ አጋጣሚ ይቅርታ ነው ማለት እኮ ያለብን። ምንም ሚና አልነበረንም ሱዳን ሲወረን የኤርትራ ሰራዊት ገብቶ ጨፈጨፈን። አሁንም እኮ ሀገራችን ውስጥ እኮ ነው ያሉት አሉ እኮ አሁንም የሱዳን ሰራዊት የኤርትራ ሰራዊት። ከሰሞኑ በአድዋ ድል አከባበር ዙሪያ በፋሽስቱ ቡድንና ተስፋፊ ኃይሎቹ መካከል እየታየ ያለውን የድግስ ቦታ መረጣ የታየው ፍጥጫ እውነት እነዚህ ኃይሎች ስለ ሀገር አንድነትና ስለ ሉዓላዊነት ነው ወይስ ታሪክን በመዝረፍ ስልጣናቸውን ለማደላደል እንዲሁም የህዝብን ታሪክ ለሚያመልኩት አንድ ግለሰብ ሚሊሊክ ለመስጠት ነው እየተሯራጡ ያሉት ብለህ እንድታስብ ያደረገ አሳፋሪ ድርጊት መሆኑ ነው። ዘንድሮ የካቲት 23 2014 ዓ.ም 126ኛውን የአድዋ የድል በዓል እናከብራለን። ይህንን በዓል በአንድነት መንፈስ እንደ አንድ ህዝብ እንደ አንድ ሀገር እናከብራለን ብለን እያሰብን ባለንበት ሰዓት በመጨረሻው ሰዓት ላይ ትላንት የፌዴራል መንግስቱ መግለጫ አውጥቷል። የፌዴራል መንግስቱ የባህልና የቱሪዝም ሚኒስትር መግለጫ አውጥቷል። በዚህ መግለጫው ላይ የአዲስ አበባ መስተዳድር፣ የኦሮሚያ መስተዳድርና የፌዴራል መንግስቱ በመተባበር የዘንድሮን የአድዋ በዓል በዋናነት እናከብራለን ያሉት በአድዋ ድልድይ ነው። ከዚህ አደባባይ ላይ አንስቶ ማለት ነው። ይህ ከፋፋይ አጀንዳ ነው። የአድዋ ድል ታሪካዊ ስፍራን እያወደሙና የታሪኩ ባለቤት የሆነውን ህዝብ እየጨፈጨፉ ያሉ እነዚህ ኃይሎች በአድዋ አከባበር ላይ አለመግባባታቸው፣ ታሪክን ለባለ ታሪክ ከመስጠት ይልቅ መዝረፍ ላይ ማተኮራቸው፣ ታሪኩ የእነሱ አለመሆኑና ሀገር አፍራሽ ተግባራቸው በግልጽ ማሳየቱ ብቻ ሳይሆን የባዕድ ወራሪ ኃይሎችን ታቀፈው የአድዋ ድል ባለቤት በሆነው በትግራይ ህዝብ ላይ የዘር ማጥፋት ወንጀል እየፈጸሙ የአድዋ ነጻነት በዓልን ከወትሮ በተለየ መንገድ ማክበር ችለናል ማለታቸው የስብዕናቸው ዝቅጠት ያሳየ አሳፋሪ ተግባራቸው ነው። በታሪካዊ ቦታዎች ላይ በፈጸሙት ክህደት ምክንያትም በዓሉ እንዲጠፋ አድርገው ትውለዋል። የዘንድሮ የአድዋ በዓል ስናከብር ልዩ የሚያደርጓቸው ብዙ ታሪኮች አሉን። ከነዚህም የህልውና ዘመቻውን በህይወት መስዋዕትነት በመክፈል ጭምር የህግ የበላይነት ማስከበር ታላቅ ገድል ማስመዝገብ በመቻላችን እነዚህ ኃይሎች እየፈጸሙት ያለውን ክህደት አሁን የተጀመረ ሳይሆን ከጥንት ከአባቶቻቸው የተወረሰ መሆኑና በአድዋ በነበረው ጦርነት ሚሊሊክ ከወራሪው ኢጣሊያ ጋር በመደራደር በሀገር ጥቅምና ሉዓላዊነት ላይ ክህደት በመፈጸም ሀገርን ለባዕድ አሳልፎ መስጠቱ የታሪክ መዛግብት ያሳያሉ። ይህን የአህዳዊ አስተሳሰብ በመውረስም አምባገነኑ የኤርትራ ሰራዊትና ሌሎች ሀገራት ወደ ትግራይ በማስገባት የአድዋ ታሪክን በማጥፋትና የአድዋ ድል መሰረት የሆነውን የትግራይ ህዝብ በመጨፍጨፍ አድዋ እያሉ ለመዘመር ሆነ ለማክበር ታሪካዊና ሞራላዊ መብት ሊኖራቸው አይገባም። ዛሬ የሚገኘው የእኛ ትውልድ ብዙ ከፍሏል። ባለፉት ወራት ያየነው ይህንን ነው የሚያሳየው። ያሳለፍነው ጊዜ ብዙ የሚያኮራን አይደለም። ከእርስ በርስ ጦርነት አሸናፊ የለምና የዚች ሀገር ልጆች ደም ፈሷል፣ አጥንት ተከስክሷል። አንዳችን አንዳችንን ነው የጎዳ ነው። መሆን የሌለበት ነው የተከሰተው። ከዚህ የምንኖር በመናበብ ነው። ከሁሉ በላይ የአድዋ መንፈስና
የአድዋ ቅርስን የአድዋ ምኖርሰውን በየዕለት ተዕለት ስራችን ተግባራዊ ስናደርገው ነው። የአድዋ ቅርስን የአድዋ ምኖርሰውን በየዕለት ተዕለት ስራችን ተግባራዊ ስናደርገው ነው። ይሄ ለረጅም ጊዜ እይታ ይዘን ስንነሳ ነው። ኢትዮጵያን በዓለም ለዓለም ማሳየት ያለብን ከዚህ ከአድዋ ከያዝነው እሴት ጋር። ይሄን ልክ አይደለንም ያለ ሰው ብቻ ነው የአድዋን ድል የማክበር ሞራል ያለው። ልክነን ተጨፋጨፍ ሲል የነበረው ሁላ አሁን ብድግ ብሎ አድዋን የማክበር ሞራል የሚኖረው አይመስለኝም። ግን በኢትዮጵያ ፖለቲካ ውስጥ በጣም አንዱ በጣም ጎልቶ የሚታየው ነገር ይሉንታ ቢስነት ነው። ያ እንዳልነበር ተረስቶ አሁን ላይ አንድነታችንን ያስከበርንበት ኢትዮጵያዊነታችንን ያሳየንበትን አጋጣሚ ላይ እሱን ለማክበር በራሱ መቆም አይደለም ለማክበር መንቀሳቀስ እውነት ቢሆን ነው እውነት ነው ማለት ይሉንታ ቢኖራቸው እነዚህ ሰዎች እና ያደርጉት ህዝብን ባይነቁ ይሄንን ያደርጉት ዛሬ አድዋን ያከበረን ባለንበት ሰዓት የራሳችን ህዝብ የራሱን ህዝብ እየጨፈጨፈ እየገደለ ነው። ብዙ ሴቶች እየተደፈሩ ነው። ህፃናት የሚበሉት አጥተው ያለቀሱ ነው። ይሄንም ማያውግዝ ሰው እንዴት ነው አድዋን ድል የሚያከብር? ምን እናድርግ? አሻውን ዝም መባባል የለብንም። እየተነካካን ማውራት አለብን። እየተነካካን እያንዳንዳችን ላይ እየደረሰ ነው ይሄ ጉዳይ። በቀጥታም በተዘዋዋሪ እየጎዳን ነው ይሄ ጉዳይ። ስለዚህ ትልቅ ናቸው አይነኩም ብለን መተው አንችልም። መንካት አለብን። እነዚህ ኃይሎች ታሪክን ወደ ፖለቲካ በመቀየር ስልጣናቸውን ለማቆየት በአድዋ በዓል ላይ ተንጠልጥለው የትግራይ ህዝብን ታሪክ በመዝረፍ የትግራይ ጀግኖች የፈጸሙትን ታላቅ ተጋድሎ በማደብዘዝ የአድዋ ድል የግለሰቦች ድል እንደሆነ በማስመሰል ሀገር ለካደውና ሉዓላዊነት ላስደፈረው ጀግና ብለው በመጥራት ታሪክ ራሱን ይደግማል እንዲሉ ሚሊሊክ የፈጸመውን የሀገር ክህደት በድጋሚ በልጆቹ ተደግመዋል። አጼ ምኒልክ የዛሬ 126 ዓመት ከወራሪ የኢጣሊያ ጦር በሚስጥር በመደራደር በአገር ሉዓላዊነት ቁማር እንደተጫወቱ ሁሉ አሁንም ወራሪውን አምባገነኑ የኢሳያስ ሰራዊት በመጋበዝ በትግራይ ህዝብ ላይ ይቅር የማይባል የጄኖሳይድ ተግባርና የአገር ክህደት ፈጽመዋል። መብራቱ ይባለ ጥንቅሩን አዘጋጅቷል። ወልደ ሚካኤል ገብረ መድን ያቀርባል። የትግራይ መንግስት 126ኛው ዓመት የአድዋ ድል በዓል አስመልክቶ ባወጣው መግለጫ በአጼ ምኒልክ የሚመራ የሸዋ መኳንንት ስፋፊው ሊቃን የጦር መሳሪያ ለማግኘትና ስልጣናቸውን ለማደላደል ከጣሊያን ጋር በድብቅ በመመሳጠር በአገር ሉዓላዊነት ላይ ቁማር ተጫውተዋል። ተስፋፊው የአማራ ሊቃን ከ126 ዓመታት በኋላ አጼ ምኒልክ በወቅት የነበሩትን የትግራይ መሳፍንት ለመውጋት ከኢጣሊያ ጋር በሚስጥር የፈጸሙት ድርድር አሁንም ታሪክ ራሱን ይደግማል እንደሚባለው የኤርትራ፣ የሶማሊያ፣ ኢራን፣ አረብ ኤምሬት፣ ቱርክ፣ ቻይናና ሌሎች ኃይሎችን በመጋበዝ በትግራይ ህዝብ ላይ ጄኖሳይድ በአገር ሉዓላዊነት ደግሞ ክህደት ፈጽመዋል ብለዋል በመግለጫው። የሀገር ሉዓላዊነት ለባዕድ ኃይል አሳልፎ የሰጠ ኃይል አሁን በአድዋ ድል ላይ ለመኩራራት የሚያስችል የፖለቲካ ብቃትና ሞራል ስብዕና እንደሌለው ተመላክተዋል። ፋሺስት አብይ አምባገነን ኢሳያስ በመጋበዝ በትግራይ ህዝብ ላይ የፈጸመው ጄኖሳይድ ከማፈር ይልቅ በህዝብ ላይ ወንጀል፣ በሀገር ሉዓላዊነት ደግሞ የፈጸሙትን ክህደት እንደ ጀብድ ሲመጻደቅበት ተደምጧል። ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። የፋሽስት አብይ የማህበራዊ ጉዳይ አማካሪ ዳንኤል ክብረት የአምባገነን ኢሳያስ ወታደሮች የሀገር ሉዓላዊነት ደፍረው በትግራይ ያካሄዱት ወረራን ከመቃወም ይልቅ የኤርትራ ወታደሮች ለራሱ ደህንነት ሲል ነው የገባው በማለት የሀገር ክህደት ፈጽመዋል። እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው። እስከ አድዋ ድረስ እስከ አክሱም ድረስ። አዎ እንዴ! የተስፋፊው የአማራ ኃይል ልዩ ኃይል ኃላፊ የነበሩት ብርጋዴር ጀነራል ተፈራ ማሞ ከአንድ የጦር አመራር ጋር በስልክ ያደረጉት ንግግር ዋና ግንኙነታቸው ከወራሪው አምባገነን ኢሳያስ እንደሚሆን አብራርተዋል። የትግራይ መሬት በወረራ ለመያዝ እስከ 40,000 ያህሉ ታጣቂዎች ምልመላ ለማድረግ ዝግጅት ላይ መሆናቸውም ተፈራማሙ በስልክ ያደረጉት ንግግር ያመለክታል። እኮ አሁን እኮ ተመልከት፣ ዝም ብለህ በሺ የሚቆጠር ቢሆንስ እስከ 30-40,000 የሚሆን ማዘጋጀት ያስፈልጋል። ይሄን ከአሁኑ ጀምሮ ተዘጋጅተህ መቆየት ነው ያለ። እነሱ ስለተዘጋጁ ነው እዚህ የደረሱ። አፍሪካዊ ጀነራል አሉላ አባነጋ ከኢጣሊያ ከቱርክ መሐዲስት ወራሪዎች ጋር አንገት ለአንገት በመተናነቅ ጠላትን በመደምሰስ የአገር አለኝታና መከታ መሆናቸውን በተግባር ሲያረጋግጡ፣ የፋሽስቱ ጀነራሎች ደግሞ የአምባገነን ኢሳያስ የጦር ጀነራሎችን በማጀብ የትግራይ ህዝብን ሲጨፈጭፉና አገርን ሲያስወርሩ ተባ
አስተባባሪና መንገድ መሪ በመሆን የሀገር ክህደት ሲፈጽሙ የሚያሳይ ቪዲዮ ምስል በቅርቡ መውጣቱን ይታወቃል። በምስሉ ኤርትራዊ ጀነራል ሐድሽ ኤፍረም የጦር ሜዳ መነጽር ይዘው በትግራይ የተካሄደውን ጦርነት ከፋሽስቱ የጦር መሪዎች ጋር በመሆን ይመሩት እንደነበር ያሳያል። የቪዲዮ ምስሉ ከመቀለ ሀገረ ሰላም አብይ አዲ በሚወስድ መንገድና አከባቢ የሚያሳይ መሆኑን ታውቋል። አየር መቋሚያ ብቻ የማን ነው እንጂ ካለ ነው ነው ፈንጂማ የለም አስፋልት ስለሆነ ፈንጂ የለም ሰላም ይታል አስሙት ማሬ ተባታ ነው ወራ አብዑሙ ደብለ ጥግዕልኩም ይዋ አው ተጠውቆል ተጠውልና ለባላ አዲሱ ትውልድ የትግራይ ሰራዊት ወራሪዎችና ተስፋፊዎች ላይ የፈጸመው ተከታታይ የማጥቃት ዘመቻ የራሱን ታሪክ በአጥንትና በደሙ በመጻፍ የአድዋ ታሪክ ባለቤትነቱን በመስዋዕትነቱ አረጋግጧል። የትግራይ ሰራዊት በዘመቻ ስዩም መስፍን፣ በዘመቻ ጀነራል አላ በነጋ፣ ቀጥሎ ደግሞ በዘመቻ እናቶች ፀሐይ ንጋት ባካሄደው ተከታታይ የማጥቃት ዘመቻዎች አማራና አፋር ክልሎችን ድረስ በመዝለቅ ትግራይ የወራሪዎችና ተስፋፊዎች መቃብር መሆኗን በተግባር አሳይቷቸዋል ብለዋል። በመሆኑም የትግራይ ህዝብ የነብር ጭራ መንካት ውጤቱ ምን እንደሚሆን በተግባር ያስመሰከረና ጀግና የትግራይ ሰራዊት ጀግንነት የአድዋ ድል ከፍ በማድረግ በወራሪዎች ላይ የራሱን ታሪክ በደሙና በአጥንቱ ያስመዘገበ ትውልድ መሆኑን ገልጸዋል። የ126ኛ የአድዋ ድል በዓል በትግራይ ህዝብና ወታደራዊ መሪዎች የተገኘ ድል መሆኑን በማህበራዊ ሚዲያ ተጠቃሚዎች ትኩረት ያገኘ ጉዳይ ሆኗል። ድሉ ከትግራይ ህዝብ አልፎ ለመላው ጥቁር አፍሪካውያን የብርሃን ጮራ የፈነጠቀ እንደነበርም የተለያዩ የማህበራዊ ሚዲያ ተጠቃሚዎች ጽፈዋል። ኢብራሂም ባይ ተጨማሪ አለው። የ126ኛው የአድዋ የድል በዓል ሲከበር ከትውልድ ወደ ትውልድ እየተሸጋገረ የመጣውን የትግራይ ህዝብ ጀግንነት ከባለቤቱ የትግራይ ህዝብ አልፎ ለመላው ጥቁር አፍሪካውያን የብርሃን ጮራ የፈነጠቀ የድል በዓል ነው። የአድዋ ድል ባለቤት አለው የሚል ሀሳብ የማህበራዊ ሚዲያ ትኩረት ከሳቡ ጉዳዮች ሆኖ ሰንብተዋል። ኪዳ ፍስሀ በሚል ስም የማህበራዊ ሚዲያ ተጠቃሚ እንደጻፈው የአድዋ ድል የመጀመሪያም የመጨረሻም አልነበረም ይላል። በደጓዓሊ፣ በጋላባት፣ ሰሓቲ፣ በአላጄ፣ በመቀለና በአድዋ ከስድስት በላይ የትግራይ የጦር መሪዎች በአሁን አጠራር ጀነራሎች የመሩት ጦርነት በመጨረሻ በኢትዮጵያ ድል አድራጊነት ሊጠናቀቅ ችሏል በማለት የአድዋ ታሪክ አመጣጥና ድሉን አስፍረዋል። ካሳኃይለ ማርያም በበኩሉ ጣሊያን ከራስ አሉላ ጋር ባደረገችው ተከታታይ ውጊያ ጉራኤ ዲ አፍሪካ ወይም የአፍሪካ ውጊያ በሚል በጣሊያንኛ የታተሙን መጽሐፍ ጠቅሶ ጣሊያናውያን ከአሉላ ጋር ውጊያ የገጠሙበት ቀን በምስል አስደግፎ ጆሮናታ ቴሪቤሊ የጨለማ ቀን በማለት እንደገለጹት በማስታወስ ወደ ትግራይ የገባ ጠላት ራቆትን እሳት ውስጥ እንደመማገድ ይቆጠራል በማለት የገለጸው ካሳኃይለ ማርያም ትግራይን የረገጠ ጠላት ወደ ትግራይ የገባበት ቀን እየረገመ ለዘላለም ዓለምን ይሰናበታል በማለት ጽፏል። ዳደ ደስታ በበኩሉ እንደ አውሮፓውያን አቆጣጠር በ1897 በአብሲናው ጀነራል ራስ አሉላ አባነጋ አንድ ለኒውዮርክ ታይምስ የተጻፈን ጽሑፍ አስታውሶ የአሉላን አይኖች አየኋቸው፣ ሌላ ሰው ላይ ግን እንደዚህ አይነት አይን አላየሁም። እንደዚህ አይነት አይን ያየሁት በነብር ግንባር ላይ ብቻ ነው በማለት የአሉላን ጀግንነት በነብር አስመስሎ የጻፈበት ጽሑፍ አስታውሶ በማህበራዊ ሚዲያ ለዓለም አጋርተዋል። ስሞን የተባለ ሌላኛው የማህበራዊ ሚዲያ ተጠቃሚ ባለፈው ዓመት የፋሽስት አብይ ቡድንና የአምባገኑን ኢሳያስ አፈወርቅ ወታደሮች በአድዋ በዓል ዋዜማ በታሪካዊቷ አድዋ ከተማ ላይ በአስር የሚቆጠሩ ወጣቶችን በግፍ በመጨፍጨፍ የጄኖሳይድ ወንጀል መፈጸማቸውን ጽፏል። ጊጂሆሮ የሚል መጠሪያ ያለው ድረገጽም አድዋ ሰው አላት፣ ባለቤትም አላት፣ ባለቤቶቹም እኛው የአሉላ ልጆች ነን። አድዋን አታውቋትም አታውቋችሁም፣ የታሪክና የቃል ኪዳን ባለቤት የሆነ ህዝብ አላት በማለት በግጥም መልክ አስተያየቷን ሰጥታለች። ኩንሲሞዲ ቅራብ የሚል ገጽ ደግሞ የትግራይ ሰራዊት እውነትም የአድዋ የድል ባለቤት ማን እንደሆነ አሁንም በግልጽ አስመስክረዋል በማለት ወራሪ ኃይሎች ከተለያየ አገራት የጦር መሳሪያ ተመጽውቶ አሸን የሆነ ሰራዊት አሰልፎ ቢመጡም የትግራይ ሰራዊትን ማሸነፍ አልቻሉም። ይህ ደግሞ የትግራይ ህዝብ ጣሊያንን እንዳሸነፈ ዳግም ያስመሰከሩበትና የትግራይ ህዝብ ጀግንነት ከትውልድ ወደ ትውልድ እየተወራረሰ መሄዱን ይገልጻል ሲል ሀሳቡን አስፍረዋል። ራሽድ አብዲ ምንም እንኳን አህዳውያን የትግራይ ህዝብ ታሪክ አጥፍቶ የውሸት ትርክ ቢጽፉም እውነታው ግን የአድዋ ድል በትግራይ ህዝብና በወታደራዊ መሪዎች የተገኘ ድል መሆኑን ጽፏል። የአድዋ ድል በኢትዮጵያውያን አሸናፊነት መጠናቀቁን ዘግይተው የሰሙት ሰው አጼ ምኒልክ ናቸው። ምክንያቱም ዋሻ ውስጥ ተደብቆ ስለነበር ነው በማለት የጻፈው ደግሞ ፍጹም ብርሃን አክሱም በሚል የሚታወቅ የማህበራዊ ሚዲያ ተጠቃሚ ነው።
ታሪክ መስረቅ እንጂ ታሪክ መስራት የማያውቁት አህዳውያን የአድዋን በዓል የአሜሪካን ባንዲራ በመርገጥና በማንቋሸሽ ማክበራቸውን የጻፈው ደግሞ ስታርዊ በሚል ስም የማህበራዊ ሚዲያ ተጠቃሚ ነው። ይህ በእንዲህ እንዳለ የፋሽስት ቡድን በፈጠረው ከበባና ክልከላ ምክንያት የትግራይ ህጻናት በመድኃኒት እጦት ህይወታቸው እየተቀጠፈ ቢሆንም የዓለም ሚዲያዎች ግን ዩክሬን ላይ ብቻ ትኩረት አድርገዋል ሲል ዘጋርዲያን ያወጣውን ጽሑፍ ሸር በማድረግ ለዓለም ያጋራው ፕሮፌሰር ሙክሻ ካፔላ ነው። ዮሐንስ አብርሃ በበኩሉ 39 የአውሮፓ ህብረት አባላት በጠየቁት ጥያቄ መሰረት ዓለም አቀፍ የወንጀለኞች ፍርድ ቤት ICC በአንድ ሳምንት ውስጥ በዩክሬን የተፈጸሙ የጦር ወንጀሎችን ማጣራት መጀመሩን በመግለጽ በትግራይ ከአንድ ዓመት ተኩል በላይ ያስቆጠሩ ዘግናይ የጄኖሳይድ ወንጀል ግን ጆሮ ዳባ ማለታቸውን የሀገራቱ አሳፋሪነት ያሳያል በማለት ጽፏል። በመጨረሻም የትግራይ ጥንታዊ ቅርሶች በትግራይ ላይ በተከፈተው ጦርነት ምክንያት ተሰርቀው በኦንላይን ለሽያጭ እየቀረቡ እንደሆነ ኒውስ 24 የተባለ ድረገጽ ዘገበም። በትግራይ በተለይም በ3ኛውና 4ኛው ክፍለ ዘመን በአክሱም ስልጣኔ ከቀደምት ሀያላን ሀገሮች ተርታ መሰለፉን የሚገልጹ ጥንታዊ ቅርሶች ኢቤይ በተባለ ድረገጽ ለሽያጭ መቅረባቸው የትግራይ የውጭ ግንኙነት ዋቢ አድርጎ ድረገጹ ዘግቧል። የአፍሪካ የስነ ጽሁፍ ማህበር በበኩሉ የትግራይ ጥንታዊ ቅርሶችን መዝረፍና ማውደም እንዲቆም ድምፁን ማሰማቱን በዘገባው አክሏል። በተጨማሪም በጦርነቱ ምክንያት ከፍተኛ የአርኪኦሎጂ የጥናትና ምርምር ማዕከል የሆኑ ስፍራዎች ለከፍተኛ አደጋ መጋለጡና በንጹሃን ዜጎች ላይም እየደረሰ ባለው ሰቆቋ የተሰማውን ሀዘን ገልጿል። ዘገባው የኒውስ 24 ድረገጽ ነው። ተመልካቾቻችን፣ የሰዓቱ ዜና በዚሁ አበቃን። አብራችሁን ስለነበራችሁ እናመሰግናለን። እመቤት ኃይለማርያም ከእናንተ ጋር አቆየው።